ሁለተኛው ከዚህ በፊት የዛሬ ነቶ 3 ወር በጋዜጦች ላይ ብዙ ክርክር ያስነሳ ግጥም ነው። ብዙዎቹ እርግጥ ይህ ግጥም ነው ወይስ ቅኔ ነው የሚል ክርክር አስነስተው ምናልባት ይረባል አይረባም በሚል ሁኔታ ተከራክረውበታል። አርዕስቱን እወድሻለሁ ነው። ሀተታው ገና አልተዘጋም። እስካሁን ድረስ ደግሞ በጋዜጣ መልስ ስጥ እየተባልኩኝ መልስ አልሰጠሁም። መልስ መስጠት ያስፈልገኝም እንደሆነ አላወቅኩትም። ሆኖም ግጥሙን ለማንበብ እፈልጋለሁ። ግጥሙ በጣም በቀላል አማርኛ ነው የተጻፈው። ለምሳሌ አንዱን መስመር እንኳን 26 ጊዜ ጽፌዋለሁ። ከ26ቱ አንዱን ብቻ በመምረጥ እዚህ ውስጥ አስገብቼዋለሁ። በ135 መስመር ሊያልቅ የሚገባው ግጥም በ38 መስመር ብቻ ነው ያለቀው። ስለዚህ በአንድ ሶስተኛው ነው ያለቀው። በጣም ተጨምቋል ማለት ነው። ለምሳሌ አንድ ቦታ ግጥሙ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው ይላል። ለነዚህ አንጻሮች ለምሳሌ አንድ 10ን ከ26ቱ መስመሮች ባነብላችሁ ደስ ይለኛል። ፍቅርሽን መንፈሴ በፍቅርሽ ይዳርሰው፣ ፍቅርሽን በሐሳብ በፍቅሬ ልቅመሰው፣ ፍቅርሽን እንደማር ባፌ ላጣጥመው፣ ፍቅርሽና ፍቅሬን አላሳይም ለሰው፣ ፍቅርሽን ልቅመሰው መከራዬን ልርሳው። ፍቅርሽ ለኔ ህይወት ለኔ ሰፊ ዓለም ነው። ፍቅርሽ የማይሻር ዘላለማዊ ነው። ፍቅርሽ የኔ ብቻ የማይጠገብ ነው። ፍቅርሽ መጠጊያዬ ፍቅርሽ ዓለሜ ነው። ፍቅርሽ ነው መሸሻ ፍቅርሽ ዋሻዬ ነው። ከ26ቱ መስመሮች 10ቱ እነዚህ ናቸው። ከነዚህ ሁሉ ፍቅርሽን በፍቅሬ በፍቅርሽ ልቅመሰው የሚለውን መርጫለሁ። እርግጥ ነው አንድ መስመር 20 ጊዜ ወይም 30 ጊዜ ቢጻፍ ምናልባት የጽሑፉን ችግር ያሳየውን ይሆናል የማለት ስሜት ይኖራል። ግን ከብዙ መካከል ጥቂት በመምረጥ በእውነቱ የግጥሙን ሁኔታ ለማሳመር የተሞከረ ነው። አርዕስቱ 6 የተለዋውጧል። የመጀመሪያው መጠሪያው የፍቅር ሰቀቀን ነበር። እንደገና እውነተኛ ፍቅር፣ እንደገና ያገረሸ ፍቅር፣ ፍቅር ሳያቋርጥ ፍቅር ፍቅር ፍቅር፣ ማር ወለላ አይነሽ፣ ውድ እወድሻለሁ፣ እኔ እወድሻለሁ። ከነዚህ ሁሉ አንዱን መርጫለሁ። በእውነቱ ግጥሙ ሀተታው ትንሽ ብገባ ምናልባት ጊዜ ወሰደ ባትሉኝ ደስ ይለኛል። ግጥሙ ሰብላይም በሚባለው ማለት የእንግሊዝኛ በእንግሊዝኛ ሰብላይም የሚባለው በውበት ስሜት ይጀምራል። ለምሳሌ ውበት በሁለት አይነት ይከፈላል ይባላል። አንደኛው ሰብላይም ወይም ረቂቅ ወይም ምስጢራዊ የሆነ ነው። ሁለተኛው ደግሞ ውብ ብለን የምናየው ነው። ለምሳሌ ውብ ብለን የምናያቸው ወይም ሳንፈራ እንደዚሁ አጠገባችን የምናገኛቸው ነገሮች፣ የምንዳብሳቸው፣ የምንመለከታቸው እንደ አበባ አይነት ያሉት ሁሉ ውብ ናቸው። ግን ለምሳሌ እንደ ትልቅ ጫካ፣ እንደ ትልቅ ዳመና፣ እንደሚያስገመግም ሰማይ፣ እንደ መብረቅ ምስጢሩን ሳናውቀው ግን ውበት ሆኖ ልናየው የሚችል ነገር አለ እና ግጥሙ ብዙ ሺህ ዘመናት እልፍ አይላፍ ሌሊት ብሎ ይጀምራል። ብዙ ሺህ ዘመናት በሰው ዕድሜ የሚቆጠር ነገር አይደለም። እልፍ አይላፍ ሌሊትም በሰው ዕድሜ የሚወሰን ነገር አይደለም። እንደ መፈጠር ወይም እንደ መፍጠር እንደ ፈጣሪዎች ከባዶ ቦታ አንድ ነገርን የማስገኘት አይነት ነገር ነው። ከዚህ ጀምርና ግጥሙ እኔ እወድሻለሁ የሰማይ መሬቱን የባህር ስፋቱን እንደ ዓለም ዳርቻ ርቀቱን ያህል እንደገና ወደሚታዩ ነገሮች ወደ ዓለም ይመለሳል። ከዛ በኋላ ከዚህ ከትልቁ ነገር ለምሳሌ እንደ ዓለም ዳርቻ ርቀቱን ያህል አጠገባችን ያሉት ነገሮች ይመጣል። እንደ ጽጌረዳ፣ እንደ አደይ አበባ፣ እንደ ሎሚ ሽታ፣ እንደ ከርቤ ብርጉድ፣ እንደ ጣን ጭስ እንጨት እያለ ይሄዳል። እዚህ አጠገባችን ያሉ ነገሮች ናቸው። ለምሳሌ ብዙ ሰዎች ምንድን ነው ከርቤ ብርጉድ ጣን ጭስ ጭሳ ጭስ ምንድን ነው ብለው ጥያቄ አቅርበዋል። ለምሳሌ በሀገራችን የፍቅር ስሜት በንግግር ብቻ አይገለጥም።
ሎሚ እንደ ሎሚ ሽታ ሎሚ ጣልባት በደረቷ ጣልባት በደረቷ የጫለኝ መሰረቷ በሎሚም ይገለጣል። ጽጌረዳ የታወቀ የፍቅር መግለጫ ነው። አንድ በደንብ የታወቀ ዘፈን አለ። ዘፈኑ ደግሞ በጣም የሰርግ ዘፈን በጣም የታወቀ ነው። ከዚህም በላይ ልክ የከበሮ ስሜት የሚፈጥሩ ቃላት በውስጡ አሉበት። አንዱም ጽጌረዳ ነው። አደረች አራዳ አደረች አራዳ የኔ ብርቱካኔ የኔ ጽጌረዳ። ጽጌረዳ የግጥም ወይም የፍቅር ስሜት መግለጫ ነው እና እነዚህ ነገሮች ግጥሙ ውስጥ አሉ። እነዚህን በመመልከት በእውነቱ በ130 መስመር ሊያልቅ የሚገባው ግጥም በ38 ብቻ አልቋል። አደይ አበባ ብርቅ ነው። እንደ ከርቤ ብርጉድ ለምሳሌ ዛሬ እነ ዲዮር እነ ሻነል እነ ሮሻ ሽቶ ከመውረታቸው በፊት የነበረ ነው እና እዚህ ላይ ብዙ ጊዜያችሁን አላጠፋም። ምናልባት እናንተ ራሳችሁ ልትፈርዱ ትችላላችሁ። እኔ እወድሻለሁ ብዙ ሺህ ዘመናት እልፍ አይላፍ ሌሊት ሚሊዮን መሰለኝ ፍቅሬ አንቺን ስወድሽ ቀኑ ረዘመብኝ። እኔ ወድሻለሁ የሰማይ መሬቱን የባህር ስፋቱን እንደ ዓለም ዳርቻ የርቀቱን ያህል እንደ ጽጌረዳ እንደ አደይ አበባ እንደ ሎሚ ሽታ እንደ ከርቤ ብርጉድ እንደ ጣን ጭስ እንጨት ወድሻለሁ። አበባ እንዳየነት እንደ ቢራቢሮ ጫካ እንደሚያስሰው ፍቅርሽን በፍቅሬ በፍቅርሽ ልቅመሰው። ማር ወለላይ ነሽ ከረሜላ ስኳር አማርኛ ይበቃ ወይ ጉድ በዓለም ቋንቋ ሁሉ ቢወራ ቢነገር። እኔ ወድሻለሁ እንደ ማታ ጀንበር እንደ ጨረቃ ጌጥ እንደ ተወርዋሪ ኮከብ የማልጠግብሽ ሶድሽ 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 ጡት እንዳ የህፃን ወተት እንዳማረው ጠጋ በይ ዘመዴ አፍሽው ነው ጣይ ላይ ያለ ቅቤ ገላይ ገላሽን ሲነካ የሚያልቀው አፈር መሬት ትቢያ ውሃ እንደሚበላው ፍቅሬ አንቺን ስወድሽ ብዙ ሺህ ዘመናት እልፍ አይላፍ ሌሊት እወድሻለሁ። አይኖችሽን ባይኔ ተራክሜ እያየው ስወድሽ ወድሻለሁ።